ሰላም ሰላም ውድ ቤተሰቦቻችን እንደምን አላችሁ? እንደምን ሰነበታችሁ? ውድ የእናውጋ ከናውን ቤተሰቦች ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ፣ በሰላም አደረሰን እያለን ዛሬ ደግሞ ከፕሮቴስታንት እምነት ተከታዮች ጋር ነን ያለ ነው ብያቸዋል። በብዙ ቪዲዮዎች እኔ የፕሮቴስታንት እምነት ተከታይ ነኝ። ይኸው ዛሬም የከተማ ጽዳት ላይ ነው ያለው። የአብያተ ክርስቲያናትን የከተማ አስተዳደር ጋር በመተባበር ከተማ በማጽዳት ላይ ያለን ፋሲካ በዓልን ንጹህ በማድረግ እና ይህን በዓልንም በጸዳ ሁኔታ ለማክበር ቅድመ ዝግጅት እያደረግን ይገኛል። ይኸው እንደምታዩት የአምልኮ ስነ ስርዓቱን ደስ ይላል። ህዝቡን በነቂስ ወጥቶ የበዓል ፕሮግራሙንም ለማከናወን ከተማውንም ጽዱ ለማድረግም እንዲህ እያሉ ይኸው እያመለኩ ይገኛሉ። ውድ ቤተሰቦቻችን ከዚህ የበዓሉን ዝግጅት የዋዜማ ዝግጅቱን ከዚሁ እናደርስላቸዋለን። እናንተም በትዕግስትም ስለምትከታተሉንም እጅግ አድርገን እናመሰግናለን። የዚህ ቻናል ቤተሰብም ስለምትሆኑ በጣም እናመሰግናለን። በድጋሚ እንኳን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ፣ በሰላም አደረስን። ከሀገር ውጭም በሀገር ውስጥም ያላችሁ ውድ ተመልካቾቻችን የበዓል ፕሮግራሙን ቀጥታ ከተወለድኩበት ሀገሬ ሆኜ አስተላልፍላችኋለሁ። እስከ ዝግጅታችን ፍጻሜ አብራችሁን ሁኑ፣ አብራችሁን ቆዩ። መልካም ጊዜ። ማተው ቤታቸው ለሚሰቃዩ ፊታ ለሚሰቃዩ
ዛሬ አንድ ትንሳኤ ደም ላነሳቸው ሰዎች ደም እንሰጣለን። ችግር የለም፣ የደሙ ባለቤት እግዚአብሔር። ስለዚህ ሁላችሁ በወገኖቻችን ደም እንሰጣለን። እናመልካለን። ሰይጣን ይቃጠል፣ ዲያብሎስ ይቃጠል። ስራቸውን እያደረስን እናመልካለን። ይህን ኢየሱስን እናመልካለን። ውድ ቤተሰቦቻችን እንደምትመለከቱት ከኋላ የአምልኮ ስነ ስርዓቱ በጣም ደስ የሚለው ቆንጆ የአምልኮ ስነ ስርዓት እየተካሄደ ነው። እኔ ራሱ በጣም እየጓጓው ነው ውስጥ ያለው ሞመንቶችን ውስጥ ለመግባት እና የፋሲካ በዓል ዘንድሮ በጣም ነው ደስ የሚለው። እንደምታዩት እስቲ ኑ ተከተሉኝ። ውድ ቤተሰቦቻችን በምን ቃል እንደምገልጽ አላቅም። ሁሉ ቦታ በተገኘውበት ቦታ ሁሉ ቆንጆ የበዓል ፕሮግራም ነው፣ የበዓል ስነ ስርዓት ነበረ። አሁንም እኔም ያው እዚህ ገብቼ ከናንተ ጋር የበዓሉን ፕሮግራም ከሃይማኖት አባቶች ጋርም ከቸር ሰዎች ጋርም አንድ ላይ እናመልካለን። እስቲ ያለውን ነገር ላስቀኛችሁ፣ ተከተሉኝ።
ውድ የእናውጋ ከናሁን ቤተሰቦቻችን እና ተመልካቾቻችን ዛሬ ሾኔ የነበረን ቆይታ ይሄን ይመስል ነበር። ውድ ቤተሰቦች የሚያምር ሞመንት አለ። ከዚህ በኋላ ያሉትን ፕሮግራሞች በመሃል በመሃል እያሳያችሁ መቀጠል ይሆናል። የዘንድሮ በዓል ለኔ እንደምሰኝ ከማንም በላይ ለኔ ብቻ የተለየ በዓል ነው ብዬ አስባለሁ። ምክንያቱም በሚሄድበት ሁሉ የደመቀ ነገር ነው ሳይም የነበረው። በሚሄድባቸው ቦታዎች በሁሉ ቦታዎች ላይ አሪፍ ፕሮግራሞችና አሪፍ ሞመንቶችን እያያዩዋቸው ነው። የባህል ፕሮግራም እንዴት ደስ የሚል ጊዜያትን እያጣለፍኩኝ እንደምታ እኔ ራሱ ያጓጋኝ ነው። እዚህ መሆኔ ራሱ እንትን ይያለኝ ነው። ወደ ኋላ ሂድ ይያልኩ ነው። የሰዎች በመሃል በመሃል ያለው ነገር ሙሉ አሳያቸዋለሁ። ወደ በኋላስ እዚህ ያለው ሞመንት በጣም የሚገርም ነው። የሚደንቅ ነው። የዘንድሮ የትንሳኤ በዓል ከወትሮ በዓላት ላይ ለየት ያለ ነው። ብዙ ፕሮግራሞችንም ሰርቻለሁ፣ ብዙ ፕሮግራሞችንም አይቻለሁ፣ ግን እንደዚህ አይነት ፕሮግራሞችን አላየሁም። እስቲ ያለውን ነገር አሳያቸዋለሁ። አብራችሁን ቆዩ፣ አብራችሁን እንዳትገባ የከለከለ ይሄ ቃል እንዳይሰጠ የከለከለ ዛሬ ዳግም ባይነ
እንላለን። ይስማ ጣላት ይስማ ሙአተኛ ይስማ ተጋሪ ይስማ ይጋብዛል። እንግዲህ ያው እንድንገዛ እንድንገዛ ከፈለግን መገዛት ግዴታችን ነው። እንድናዝ ከፈለግን እንታዘዝ። ይሄ ካልሆነ በቤት ታምር ቤት ላይ ይሄ ትእዛዝ አይመጣም። ለማዘዝ ታዘዝ። እግዚአብሔር ሾሞ እግዚአብሔር አጽድቋል፣ እግዚአብሔር አትሟል። ዘረኝነትን፣ ጎሰኝነትን፣ ድብቅ ሚስጥርህን፣ ሸርህን አውጥተ እግዚአብሔር አምን ለገዢ ተገዛ። ለፓስተር ተቃወሉ ተባረክ። እኛ ግን እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። አሁን ግን ክርስቶስ በመቃብር ውስጥ የለም። እናመሰግናለን። ክቡር አቶ ብርሃኑ ሻሜቦ የምስራቅ ባራዎች ወረዳ አስተዳዳሪ፣ ክቡር አቶ አለሙ ጫክሶ የምስራቅ ባራዎች ወረዳ ብልጽግና ፓርቲ ጽህፈት ቤት፣ ክቡር አቶ ዳንኤል አየለ የሾሌ ከተማ አስተዳደር ብልጽግና ጽህፈት ቤት ኃላፊ፣ የተከበራችሁ የሾሌ ከተማ አመራሮች፣ የተከበራችሁ የምስራቅ ባራዎች አመራሮች፣ የተከበራችሁ የሾኔ ከተማ መሰረተ ክርስቶስ ቤተክርስቲያን ፓስተሮች፣ የተከበራችሁ የሾኔ ከተማ አስተዳደር መሰረተ ክርስቶስ ቤተክርስቲያን ሽማግሌዎች፣ የተከበራችሁ የሾኔ ከተማ መሰረተ ክርስቶስ ቤተክርስቲያን ወጣቶች፣ እንዲሁም በዛሬው ዕለት ትንሣኤ በዓልን ምክንያት በማድረግ በዚህ ከተማ የጽዳት ዘመቻ ለማድረግ የወጣችሁ ህሊናዬን አጸዳለሁ፣ ወንድሜንም እህቴንም ይቅር እላለሁ በሚል መሪ ቃል በዚህ ከተማ ላይ የጽዳት ዘመቻ ለማድረግ የወጣችሁ ሁላችሁንም እንኳን
ለትንሣኤው በዓል በሰላም አደረሳችሁ ነው። በመቀጠል ትንሣኤ ማለት ነው። ትንሣኤ ማለት ኢየሱስ ክርስቶስ የተነሳበት ቀን ነው። ይህ ቀን ደግሞ ፋሲካ በመባል ይታወቃል። ፋሲካ ማለት ደግሞ ማለፍ ማለት ነው። ማለፍ ይሁንላችሁ። በዛሬው ቀን አላልፍም ያላችሁት ነገር ቢኖር የሚያልፍ ቀን፣ በፊታችሁ የቆመ ነገር ቢኖር የሚወድቅበት ቀን ይሁንላችሁ። ስለዚህ ዛሬ በዚህ ከተማ አካባቢውን አጽድታችኋል፣ ከተማውን ንጹህ አድርጋችኋል። ስለዚህ ከተማችን ንጹህ ማድረግ ብቻ በቂ አይደለም፣ ህሊናችንን ንጹህ ማድረግ አለበት፣ እጃችንም ንጹህ መሆን አለበት። ስለዚህ ሁላችንም በፋሲካ ቀን፣ በትንሣኤው ቀን የትንሣኤውን በዓል ስናከብር በፍቅር በመተሳሰብ የተቸገሩትን በማገዝ አረጋውያንን በመጦር እንዲሆን ጥሬን አቀርባለሁ። ስላደረጋችሁ ሁሉ ነገር እግዚአብሔር ይባርካችሁ። ተባረኩልኝ። በጭብጨባ የከንቲባችንን በጭብጨባ በፍንጨት በጭብጨባ እሺ። እኛ ግን የተሰቀለውን አይሰማም። እኛ ግን እንሰብካለን። የመጨረሻ የቤተ ክርስቲያናችን ሰብሳቢ የሆኑ አቶ አየለ ገብሶ ወደዚህ ይመጣሉ፣ ይባርኩናል፣ ይጸልያሉ። ገብሳቸው ጋር እንሆናለን። እሺ፣ አንድ ላይ ትንሽ ሀሳብ ተናግሬ እንጸልያለን። እግዚአብሔር ዘመናችሁን ይባርክ። እዚህ ጋር ጥሪያችንን አክብራችሁ የተገኛችሁ የቤተ ክርስቲያናችን አባላት እና የወጣቶች ዘርፍ አስተባባሪዎች እና ወጣቶች የወንጌል ስርጭት ዘርፍ እና አስተባባሪዎች የቤተ ክርስቲያናችን መሪዎች እግዚአብሔር ዘመናችሁን ይባርክ። ከእኛ ጋር የተባበራችሁ ሌሎች የቤተ እምነት አባላትን ጌታ ዘመናችሁን ይባርክ። ለምልሙ። እግዚአብሔር ጊዜያችሁን፣ አገልግሎታችሁን፣ ህይወታችሁን ይባርክ። እንደዚህ አልጠበቅንም። እኛ ትንሽ ነገር ነበር የጠበቅነው፣ ግን እግዚአብሔር ብዙ ነገር ሰጣል። የእግዚአብሔር ስም የተባረከ ይሁን። አሁን ጸልየን በዚህ እናበቃለን። አንገቶቻችንን ዝቅ አድርገን ጥቂት ጊዜ ይጸልያል። በሰማይና በምድር የተፈራ ኃያልና ታላቅ አባታችን እግዚአብሔር ሆይ ስለዚህ ማለዳ አንተን እጅግ አድርገን እናመሰግናለን። ክብር ለስምህ ይሁን። በአንተ ድነን፣ በአንተ ህይወትን አግኝተን ለዚህ ትልቅ ድል በቅተናል። ይህን ደግሞ ብሩህ ማለዳ ለእኛ ሰጥተህናል። ጌታ አባታችን ሆይ ስምህ የተባረከ ይሆን። ከሰኞ ጀምሮ በሚኖረን በወንጌል ስርጭት እንቅስቃሴዎች ሁሉ ከእኛ ጋር አንተ ነበር። ብዙዎች የእግዚአብሔርን ቃል ሰምተዋል። አሁንም ወደ ጌታ ያልመጡ የእግዚአብሔርን ቃል እየሰሙ ያሉ በጌታ በኢየሱስ ስም ልባቸው፣ ህይወታቸው በአንተ የዳነ ይሆን። በጌታ በኢየሱስ ክርስቶስ ያልዳኑ ነፍሳት ይዳኑ። ክብር ለስሜ ይሁን። ይሄ ህዝቤ በአንተ የተባረከ ይሁን። ዛሬ እዚህ የወጡ በተለያዩ ምክንያቶች ያልወጡ የቤተ ክርስቲያናችን አባላት እና ሌሎች የአብያተ ክርስቲያናት አባላት በጌታ በኢየሱስ ስም የተፈወሱ ይሁኑ። ቤታቸው፣ ህይወታቸው የተባረከ ይሁን። ክብር ስምህ የተባረከ ይሁን። ተጀመርንበት እስካሁን ሰዓት ረድተህናል። ከተለያዩ አደጋዎች በአንተ ተጠብቀናል። እናመሰግናለን። ቀሪ ጊዜያችንን በአንተ በእጅህ ተረክብ። ነገም ባለን አምልኮ ላይ መንፈስህ ከእኛ ጋር ይሁን። ክብር ለስሜ ይሁን በጌታ በኢየሱስ ስም። ቤተሰቦቻችን፣ የጽዳት ዘመቻ ከኢትዮጵያ መሰረተ ክርስቶስ ቤተ ክርስቲያን ሾኔ አጥቢያ የነበረን የከተማ ጽዳት ፕሮግራማችን ይሄን ይመስል ነበረ። እዛ መልካም ቆይታ፣ መልካም ጊዜ ኖላችሁ። ኢትዮጵያን እግዚአብሔር ይባርካት። አብራችሁ ሰላም ውድ ቤተሰቦቻችን፣ አሁንም አንድ መጋቢ ለእናንተ ይዤላችሁ ቀርብ ያለው መጋቢ እንኳን አደረሰን። እንኳን አብሮ አደረሰን። የ2016 የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ዘንድሮ በጣም ለየት ያለ ነው። አዎ፣ በጣም በጣም ደስ ብሎኛል። ይሄ ከምንም ጊዜ በላይ እኛ በህይወታችን በቤተክርስቲያናችንም አይተን የማናውቀውን አዲስ ነገር በተለይ ደግሞ
ወንጌልን ከመስበክ ጎን ለጎን ሁለንተናዊ አገልግሎት ለማገልገል ምክንያቱም መጽሐፍ ቅዱሳችን እንደዛ ነው ብሎ ኢየሱስ ክርስቶስ የመጣው ሁለንተናዊ አገልግሎት ለመስጠት እንደሆነ በመጽሐፍ ቅዱሳችን ይናገራል። ኢሳያስ ምዕራፍ 61 ላይ ለድሆች ወንጌልን ሰብክ ዘንድ ልባቸው ለተሰበረውን ኢየሱስ ክርስቶስ ለድሆች ወንጌልን መስበክ ብቻ ሳይሆን ሌላውንም አገልግሎት ለመስጠት እንደመጣ በመጽሐፍ ቅዱስ ላይ የተጻፈ ቃል አለ። ይሄ ቃል በድጋሚ በአዲስ ኪዳን ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ የተጻፈ ቃል ነው። ስለዚህ እኛ ክርስቲያኖች ማድረግ ያለብን ከወንጌል ጎን ለጎን ልማታዊ አገልግሎቶችን ድሆችን የመርዳት እንደገናም ደግሞ እንደዚህ ከተማዎችን የማጽዳት ከመንግስት ጎን ለጎን በመሰለፍ በከተማችን ላይ ተላላቅ ስራዎችን በመስራት እንዳለብን ማገልገል እንዳለብን ይሰማናል። ምክንያቱም እኛ የዳንን ሰዎች ለሌሎች ምሳሌ ሆነን መታየት አለብን እንጂ ምክንያቱም የዳኑ ሰዎች ምሳሌ ካልሆኑ ለሌሎች እንዴት ወንጌልን መስበክ እንችላለን? ምሳሌ መሆን እንዴት እንችላለን? እኛ ግን የተሰቀለውን የምንለው እኮ ስለ ዳንን ነው። የዳንን ሰዎች ለሌሎች ስንናገር በሁለንተና ለተራበ ምግብ ሳንሰጥ ኢየሱስ ጌታ ነው ብንል አንድ ሰው ምግብ ሳይበላ ሊሞት ይችላል። ስለዚህ በህይወት ኖሮ ምን ይሆናል? ወንጌልን መስማት ይችላል። ብዙ ጊዜ እኛ የተራበውን እያየን የወደቀውን እያየን ኢየሱስ ጌታ ነው ብለን እናልፋለን። ምግብ ሰጠን፣ አስፈላጊውን ነገር መሰረታዊ ፍላጎቶችን እያሟላን ብዙ ባንሰጥም ነገር ጥቂቶችን እንኳን ሰጠን ጥቂት ነገሮችን ሰጠን ወንጌል ልንሰብክ ይገባናል። ስለዚህ ከዚህ ልምድ በመውሰድ በሾኔ ከተማ ያሉ ወንጌላውያን አብያተ ክርስቲያናት ድሆችን በመርዳት ሁለንተናዊ አገልግሎት በመስጠት ካላቸው በማካፈል በዚህ በትንሣኤ በዓል ላይ አብሮ ከጎናቸው በመቆም ቤት ለቤት አንዳንድ ቤቶችን ቤት የሚያውቋቸው ሆድ የሚያውቋቸው ብዙዎች ናቸውና ወደ ጓዳ በመግባት ብዙዎችን ሊያገለግሉ ይገባል። እኛ የተጠራ ነው ለሁለንተናዊ አገልግሎት ነው፣ የወደቁትን ለማንሳት ነው። መጽሐፍ ቅዱስ የወደቁ አይነሱ ምን ይላል? ስለዚህ በጣም በዚህ በ2016 በፋሲካ በዓል ላይ ዛሬ በሆነው ነገር ላይ እኔ ልቤ በጣም እጅግ ደስተኛ ነኝ። ደግሞ የከተማችን አስተዳደሮችም፣ ማዘጋጃ ፖሊሶች፣ እንደገናም ደግሞ በዙሪያችን ያሉ የአብያተ ክርስቲያናት አካላት፣ ወንድሞች፣ ወጣቶች በዚህ የተሳተፉ ሁሉ እግዚአብሔር ይባርካቸው፣ በጣም ከጎናችን ናቸው። ከዚህም በኋላ በዚህ ከተማ ባለው ነገር ላይ እኛ ተሳትፎ ለማድረግ ዝግጁ ነን እና እኔ በጣም ደስታዬ ፍጹም የለውም እና ወንጌልን ብቻ አይደለም ከወንጌል ጎን ለጎን ሌላውንም ስራ ለመስራት ፈቃደኞች ነን እላለሁ። ሌሎችንም እናነሳሳለን ብዬ ነው ይሄን ማበቃው። እሺ መጋቢ፣ በጣም ነው የምናመሰግነው። እስቲ በዓሉን በማስመልከትም እስቲ አንድ መልእክት ካሉትም ለወጣቱም ለተመልካቾቻችንም እስቲ አጠር ያለች መልእክትና ልባዊ የበዓሉንም አንዳንድ ነገሮችን እስቲ አውሩ። እሺ በዓሉን በተመለከተ በዓሉ እንግዲህ በየጊዜው አንዳንድ ጊዜ የፋሲካ በዓል በመጣበት ጊዜ ብዙዎች የፋሲካን በዓል የመብል የመጠጥ ብቻ ነው የሚያደርጉት። ፋሲካ ማለት ቅድም ወንድማችን ከተማ አስተዳደር እንደተናገረውም በቃል በመጽሐፍ ቅዱስ ላይ የእስራኤል ልጆች ሞትን ያለፉበት ነው። በእንግሊዝኛ ፓስኦቨር፣ በግብፃውያን እየሞቱ የግብፃውያን በኩሮች እየሞቱ የእስራኤል ልጆች የተረፉበትን ያንን የሚያመለክት ነው። ስለዚህ ኢየሱስ ክርስቶስ ፋሲካችን ሆኖ መጥቶ ታርዶልናል። ኢየሱስ ክርስቶስ ፋሲካችን ሆነ ማለት ሁለ ነገራችን ሆነ ማለት ነው። ብዙዎች ይህንን በዓል ሲያከብሩ ምን መሆን ነው ያለባቸው? ድሆችን በማሰብ ችግረኞችን በማሰብ የወደቁትን በማሰብ ወንጌልን በማሰብ ሊያከብሩ ይገባል። ወጣቶች፣ እኔ የማስተላልፈው መልእክት በዚህ በፋሲካ ፕሮግራም ብዙዎች ክርስቶስን የማያውቁ ሰዎች ወንጌልን ሊሰሙ ይገባል። የሚጠጡ፣ የሚሰክሩ፣ የሚባልጉ በተለያየ ቦታ ላይ አላስፈላጊ ቦታ በማይመጥናቸው ቦታ ላይ የሚገኙ አሉና በዚህ በፋሲካ በዓል ላይ ከዚህ እንዲጠበቁና ብቻል በመሰረተ ክርስቶስ ቤተክርስቲያን የተዘጋጁ እሁድ ከሰዓት በኋላም ፕሮግራም አለ፣ ዛሬ ቅዳሜ ማታም ፕሮግራም አለ። በዚህ እንዲሳተፉ ጥሪ አደርጋለሁ። በዚህ በዓል ላይ እኛ ሁላችንም በመተባበር ድሆችን በማሰብ እየጸለይን ሌሎችንም የተቸገሩትን በመርዳት ፋሲካውን እንድናሳልፍ እላለሁ። እግዚአብሔር ይባርካችሁ። እናንተ ወጣቶች በጣም በዚህ እድሜ እግዚአብሔር እድል ስለሰጣችሁ በጣም ደስ ይበላችሁ። ይህ የፋሲካ ወቅት የእናንተ የበረከት፣ የሰላም፣ የመልካም ድግስ ጊዜ ይሁንላችሁ። ጌታ ኢየሱስ ይባርካችሁ። ላለ እናመሰግናለን። መጋቢ ተባረክ። እሺ ፋዘር፣ እንኳን አደረሰ። እንኳን አብሮ አደረሰን። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰ። አሜን። እንኳን አብሮ አደረሰን። አሁን የተገኘ ነው ሾኔ ከተማ ነው፣ የመሰ ክርስቶስ ቤተክርስቲያን የጸዳት ዘመቻ ላይ እና የድሆችን የማልበስ እና አቅም ደካሞችን የመርዳት ስነስራ ላይ ነው ያለ ነው። እስቲ ስለ ዘንድሮ በዓል አንዳንድ ነገር በሉን እስቲ። የዘንድሮ በዓል ዘውትር ከሚከበረው በዓል የተለየ አይደለም። ጌታ ኢየሱስ ክርስቶስ ተወልዶ ለሰው መዳን ሆኖ ሰውን ከኃጢአት ዋጅቶ
በመስቀል ላይ ተሰቅሎ ሞቶ እንደገናም ተቀብሮ በሶስተኛ ቀን በእግዚአብሔር መንፈስ ቅዱስ ኃይል ተነስቶ ድል ያደረገበትን መከበር ከተጀመረበት ጊዜ ጀምሮ በድል እየተከበረ ያለና ለዘላለም ጌታ እስኪመጣ ድረስ የምናከብረው በዓል ነው። የድል በዓል ነው የትንሣኤ በዓል። የዘንድሮ ደግሞ ከሌላ ጊዜ ለየት የምለው መዳን ለእያንዳንዱ ሰው ዕለት በዕለት አዲስ ስለሆነ በአዲስ መንፈስ በአዲስ ኃይል በአዲስ እምነት አዲስ ሕይወት እንዲያገኙ ሰዎች ይህንን እንጸልያለን፣ እንመሰክራለን። ይህንን የድል አምላካችንን እናበስራለን። ይህ በዓል ብዙ ሰዓት ላይ በዓልን ተገን አድርጎ የሚመጡ ብዙ ነገሮች አሉ። በተለይ ወጣቶች አሁን ላይ ደስ የሚለው ወጣቶችም በዘመቻ ወጥተዋሉ፣ ደስ የሚል እንቅስቃሴ እያደረጉ ነው። ግን በዓሉን ተከትሎ የሚመጡ ነገሮች አሉ፣ በዓሉን አስተካክሎ የሚመጡ ብዙ እንትኖች አሉ። እስቲ ለዛ መልእክት ለወጣቶች ካሉት እውነትን የሚመስለው ነገር አስመሳይ ነገር የምንለው ነው። እውነትን እውነት ባለበት ሐሰት አለ፣ እውነት ባለበት ውሸት አለ፣ መልካም ባለበት ክፉ አለ። ክርስትና ሃይማኖት በሃይማኖት ስም ይህንን በዓል በልዩ ነገር በልዩ ትርጉም በመተርጎምና በልዩ አካሄድ በልዩ አመለካከትና አምልኮ የሚጠመዱ አሉ። ክርስቶስ ኢየሱስ የሞተልን የተነሳው የሚመጣ የዘላለም አምላክ እሱ ብቻ ነው። መመለክም ያለበት መስገድም ያለበት በዓላችን ፋስካችን የታረደልን ኢየሱስ ክርስቶስ ብቻ ነው። ይህንን አውቆ ማንም ሰው በዚህ እውነት ላይ ማመን በዚህ እውነት ላይ ይህንን እውነትን ማምለክ እንጂ በሌላ በአስመሳይ በሐሰተኛ አምልኮ በሌላ ሌላ መሄድ የለበትም እላለሁ። አመሰግናለሁ። ባዘር እስቲ በመጨረሻ የሚያስተላልፉት መልእክት ካለ። የማስተላልፈው መልእክት ዘመኑ ተቃርቧል። ሁሉም ሰው በንስሐ ወደ እግዚአብሔር ይመለስ ዘንድ የእግዚአብሔር መንግስት እንዳያጣ ከእግዚአብሔር መንግስት እንዳይለይ ሁሉም ወደ እግዚአብሔር ይመለስ ዘንድ የንስሐ ዘመን፣ የመመለስ ዘመን፣ የፈውስ ዘመን፣ የታድሶ ዘመን እንደሆንልን እመኛለሁ። አመሰግናለሁ። ጊዜ እኔም አመሰግናለሁ። ክብር ለኢየሱስ ይሁን።